ወድ የዘጠና ቀን ጸሎት ተሳታፊዎች ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የዛሬውን የዘጠናኛውን የጸሎት መልእክት ይዤ የቀረብኩት ኤፍሬም ማዴቦ ነኝ ከኦስሎ ኖርዌይ። የዛሬው መልእክት ርዕስ አምንብሃለሁ የሚል ይሆናል። ዋና ጥቅሳችን ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ይገኛል። እንዲህ ይላል፣ በእምነት እንጂ በማየት አንመላለስምና። እንጸልይ። እግዚአብሔር ሆይ እጅግ አድርገን እናመሰግናለን። በልጅ በኢየሱስ ክርስቶስ በኩል ፍቅርን ስለገለጥክልን ጌታ ሆይ እናመሰግናለን። በልጅህ በኩል ደግሞ የዘላለም ሕይወት ስለሰጠን ልጆችህም ስላረከን ጌታ ሆይ እንደ እንቁ አድርገህ ስላከበርከን እናመሰግናለን። እግዚአብሔር ሆይ በእነኚህ በ89 የጸሎት ቀናት ጊዜ ከኛ ጋር ስለነበርክ ስላጠነከርከን ስላበረታታን እናመሰግናለን። እግዚአብሔር ሆይ ፈቃድህን እንድናቅ ስላረከን እናመሰግናለን። ጌታ ሆይ ስለ ልጆቻችን ግድ እንዲለን ጌታ ሆይ ስላረክ እናመሰግናለን። አንተም ስለ እነሱ እንደምታስብ ስለነገርከን ስላሳወቅከን እናመሰግናለን። ጌታ ሆይ ቀጥተኛ መንገድህን ይዘው የሚጓዙትን ልጆች ጨምረ ጌታ ሆይ ከመንገድህ ነቅነቅ እንዳይሉ ኃይልህን ስጣቸው፣ ብርሃንህንም አብራላቸው። ሌሎቹም ጌታ ሆይ የእነሱን ፈለግ መከተል እንዲችሉ አንተ ከእነሱ ጋር አሁን፣ እኛም ጌታ ሆይ ተስፋ እንዳንቆርጥ እርዳን። እግዚአብሔር ሆይ ይህንን የመሰለ ጊዜ ስለሰጠን እናመሰግናለን። ጊዜውን እንድንጠቀምም ስላረክ እናመሰግናለን። አሁን ደግሞ በእግረ ስር ቁጭ ብለን ቃልህን ጌታ ሆይ ስንሰማ መንፈስ ከእያንዳንዳችን ጋር ይሁን። የሰማነውንም ጌታ ሆይ ለበረከት አድርግልን፣ እንድንኖርበትም አድርግልን። በቤታችንም ጌታ ሆይ መብራቶች እንድንሆን አንተ እርዳን። ለጎረቤቶቻችንም እንዲሁ መብራት እንድንሆን አንተ እርዳን። ከእኛ ጋር አሁን በልጅ በኢየሱስ ክርስቶስ ስም አሜን። ሐዋርያው ጳውሎስ በእምነት እንጂ በማየት አንመላለስም ብሎ በሁለተኛው ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ጽፏል። አንድ የታወቀ ስፖርተኛ ነበር። ይህ ስፖርተኛ የሚታወቀው በአክሮባት ነው እና ብዙውን ጊዜ ትርኢቱን ያሳያል፣ ሰዎችም ያደንቁታል። ከብዙዎች በተለይ አንድ ወጣት እጅግ የሚያደንቀው ነበረ እና ይህ ስፖርተኛ በቀጭን ገመድ ላይም የመመላለስ ችሎታ ነበረው። አንድ ቀን አንድ ትልቅ ትርኢት አዘጋጅቶ ሰዎች ወደ አንድ ገደል እንዲመጡ ይጋብዛል እና ብዙ ሰዎች ይሰበሰባሉ በዚያ ገደል አካባቢ። ከገደሉ ወዲያ ማዶ እና ወዲህ ማዶ አንድ ገመድ፣ ከገመዱ ወዲያ ማዶ ከአንድ ጠንካራ ነገር ጋር ይታሰራል። ከገደሉ ወዲህ ደግሞ እንደዚሁ ከአንድ ጠንካራ ነገር ጋር ይታሰራል እና ገመዱ በጣም የጠነከረ ገመድ ነው እና ይሄ ሰውዬ ትጥቁን ለብሶ ወደ ገመዱ ጠጋ ይልና ለሕዝቡ አንድ ጥያቄ ያቀርባል። በዚህ ገመድ ላይ ተራምጄ ሸለቆውን ወይም ጉድጓዱን እንደማቋርጥ ታምናላችሁ ወይ ይላል። አሁን ሕዝቡ ሁሉ እናምናለን ይላሉ። እንደገና ሌላ ጥያቄ ይጠይቃል። በዚህ ገመድ ላይ ጋሪ ገፍቼ እንደማልፍ ታምናላችሁ ወይ ብሎ ይጠይቃል። አሁን የሕዝቡ ድምፅ ይቀንሳል። ነገር ግን የአንድ ወጣት ድምፅ በጣም ከፍ ብሎ ሲጮህ ይሰማል።
አውት ይችላልህ ብሎ ይናገራል። ይህ ሰውዬ እንደገና መልሶ ይህንኑ ጥያቄ ይደግማል። የሰው ድምፅ አሁንም የበለጠ ዝቅ ሲል የዚህ ወጣት በደንብ ይሰማል። ትችላለህ ብሎ ሲጮህ ይሰማል እና በደንብ ይታያል። አዎ ትችላለህ፣ በዚች ገመድ ላይ ጋሪ እየገፋ ማለፍ ትችላለህ፣ ገደሉን ማቋረጥ ትችላለህ ብሎ ሲጮህ ይሰማል። አሁን ይህ ስፖርተኛ ያንን ወጣት በልና እንግዲህ እዚች ገመድ ላይ ተቀመጥ፣ አንተን እየገፋው አቋርጣለሁ ገደሉን ይለዋል። በዚህን ጊዜ ይህ ሲጮህ የነበረው ወጣት አፉን ዘጋ፣ ሹልክ ብሎም ከዚያች ወጥቶ ሄደ። ይህ ወጣት በማየት እንጂ በማመን የሚመላለስ አልነበረም። በማየት ሰውየው እንደሚያደርግ አውቋል። ነገር ግን እምነቱ እጅግ የላላ ነበር። እኛም አንዳንዴ በክርስትና ሕይወታችን እንደዚህ ነው የምንሆነው። እግዚአብሔር ይህንን ማድረግ ትችላለህ፣ ያን ማድረግ ትችላለህ ብለን በቃላችን እንናገራለን፣ እንጮኋለን፣ በጸሎትም በመዝሙርም በቃል ንባብም በምስክርነትም። ነገር ግን ተግባር ላይ በልጄ እዚህ ላይ ሁንና እስኪ አብረን እንሂድ በሚለን ጊዜ ወደኋላ እናፈገፍጋለን እና ልጆቻችን ደግሞ የእኛን እምነት ሁል ጊዜ ይፈትናሉ። ወላጆቼ በእምነት ነው ወይንስ በማመን ነው የሚመላለሱት ብለው፣ እኛ ስንጠነክር በእምነት ይመላለሳሉ ብሎ የመሳብ እድሉ ይኖራቸዋል። እኛ ግን በማየት የምንመላለስ ከሆነ እነሱም እንደኛው በማየት የመመላለስ ሁኔታ ሊፈጠር ይችላል። በአንድ ትላልቅ ዝሆኖች በተሰበሰቡበት አንድ ሰው ሊጎበኝ ይሄዳል እና ገንዘብ ከፍሎ ይገባል። ትላልቅ ዝሆኖች ናቸው። የሚገርመው ነገር ሁሉም ዝሆኖች በክር እግራቸው ታስሮ ከጉቶ ጋር ተጣብቀዋል። ከተወሰነች ራዲያስ አልፎ መሄድ አይችሉም። እና ይህ ሰው ይህንን ሲያይ እነኚህ ክሮች ጠንካራ አይደሉም፣ ዝሆኖቹ ደግሞ እነኚህን በጥሰው መሄድ አልቻሉም ወይንም አልፈለጉም። እና እጅግ በጣም ግራ ይጋባና የዝሆኖች አሰልጣኝ ወደ ሆነው ኃላፊ ወደ ሆነው ይሄድና ምንድን ነው ይሄ ነገር እስኪ አስረዳኝ፣ እነኚህ ዝሆኖች ግዙፍ ናቸው፣ የታሰሩበት ክር ደግሞ ከምንም ይቆጠር አይደለም፣ እንደው እግራቸውን ከራዲያሱ ትንሽ እናወጣለን ቢሉ ወደ የሚበጠስ ነው፣ ግን አይሄዱም፣ ምንድን ነው ይሄ ነገር ብሎ ይጠይቀዋል። እና ይህ ጠባቂው እንዲህ ብሎ ያስረዳዋል፣ እነኚህ ዝሆኖች ትናንሽ ሆነው እያሉ በሚመጥናቸው ገመድ አስረናቸው ነበር። እድሜያቸው ከፍ ባለ ቁጥር ገመዳቸው የሚመጣጠን ሆነው እስከ ተወሰነ እድሜ በዛ ሁኔታ ኖረናል እና እነኚህ ዝሆኖች በጥሰው መሄድ አልቻሉም፣ ምክንያቱም ገመዱ ከነሱ ጉልበት ጋር የሚመጣጠን ስለሆነ። አሁን ግን ገመዱ እንደሚይዛቸው አምኖ ስለተቀበሉ በትንሽ ክርም ብናስር ንቅንቅ አይሉም ብሎ ይመልስላቸዋል። እና ይህ በጣም የሚያስገርም ሁኔታ ነው። ክሯ በጣም ቀጭን ክር ናት፣ በቀላሉ የምትበጠስ። ዝሆኖቹ ግን በማየት ሳይሆን በእምነት ስለሚመላለሱ በእምነት ስለኖሩ ያቺን ገመድ በጥሰው መሄድ አልፈለጉም። ክርስትናም ሕይወት እንደዚሁ ነው። ከዚህ ጋር ማመሳሰል እንችላለን። እግዚአብሔር በራሱ ፍቅር ገመድ አስሮናል። የፍቅሩ ገመድ የተወሰነ ራዲያስ አለው። ከዛች መውጣት ብንፈልግ የእግዚአብሔር የፍቅሩ ገመድ በቀላሉ የሚበጠስ ነው። ነገር ግን በእምነት ከዛች ራዲያስ አንወጣም። እግዚአብሔር ሆይ ያንተ ገመድ የፍቅር ገመድ ተስማምቶናል ብለን እዚያች የምንቀመጥ ከሆነ የእግዚአብሔርን በረከት እናገኛለን። ከዚያም በላይ ደግሞ ልጆቻችን ሁሌ እኛ ያለንበት ጋር ሲመጡ በፍቅሩ ገመድ መታሰራችንን ያያሉ። ማየት ብቻ ሳይሆን ከዚያች ራዲያስ እንደማንወጣ ያያሉ። በዚያን ጊዜ እነሱም እዚያው በፍቅሩ ገመድ የመታሰር እድል ሊኖራቸው ይችላል። ነገር ግን እኛ ገመዱን እየበጠስን ወዲያ ወዲህ የምንል ከሆነ እነሱም እምነታቸው የጠነከረ ሊሆን አይችልም። የፍቅሩ
ገመድ ወደ ራሱ ያስጠጋንበት የፍቅር ገመድ ነው። በፈለግንበት ጊዜ በጥሰን መሄድ የምንችለው ነው። ነገር ግን እግዚአብሔር ገመዱን እንዳንበጥስ እንዲረዳን ምኞቴ ነው። ዛሬ እኔም ጌታ ጌታ ሆይ ያንን የፍቅር ገመድህን አንዱን ጫፍ በልጄ እግር ላይ ሌላኛውን ደግሞ በማዕዘኑ ራስ ከታችኛው በኩል እሰረው ብዬ እማጸናለሁ። ጨምሬም ደግሞ አባት ሆይ ልጄን ለእኔ የሰጠኸኝ ለዓላማ ነው። ይህም ዓላማ በዓለም የተሻለና የተትረፈረፈ ኑሮ እንድትኖር ሳይሆን ወይንም ትዕይንት የሚሰሩትን እያየች አጨብጫቢ አድናቂ እንድትሆን ሳይሆን የዘላለም ሕይወትን በዚች ምድር እንድትጀምር ነው፣ እንድትለማመድ ነው። ጌታ ሆይ እኔ ደግሞ ለልጄ ዓለምን አጨብጫቢና አድናቂ ሆኜ እንዳታየኝ እርዳኝ። ይልቅ የምትደነቀውን ድንቅ የሆንከውን አባት ሳደንቅና ስማጸን እንድትታዘበኝ እርዳኝ እላለሁ። ጉልበቴንና ልቤንም ላንተ ሳስረክብ እንድታየኝ እርዳኝ ብዬ ጸልያለሁ። ጌታ ሆይ እኔም ጳውሎስ እንዳለው በእግዚአብሔር ፈቃድ ሁሉ ተረድቼና ፍጹማን ሆኜ እንድቆም ሁል ጊዜ ስለ ልጄ በጸሎት እንድጋደል እርዳኝ። ጌታ ሆይ ልጄ አሁን ያለችበት ሁኔታ የሚያስደስት ባይሆንም፣ ሰዎችና ባለሙያዎችም ተስፋ የቆረጡባት ብትሆንም፣ እኔም ራሴ አንዳንዴ ተስፋ ብቆርጥባትም የወደፊት ኑሮዋን የጨለመ ቢመስልም፣ እኔ ግን እምነቴን ባንቴ እንዳደርግ እርዳኝ ማለት ወዳለሁ። ጌታ ሆይ ከሁሉም በላይ አንተን እሻለሁ። ባሪያህም እንዳለው ጌታ ሆይ ወደ ማን እሄዳለሁ? አንተ የዘላለም ሕይወት ቃል አለ። ጌታ ሆይ የታሰርኩበት የፍቅር ገመድ ይመቸኛል። ጌታ ሆይ ገመድህንም በጥሼ የሄድኩባቸው ጊዜያት ትዝ ይሉኛል። ያኔ የኔም የልጄም ሁኔታ እጅግ ተስፋ አስቆርጦኝ ነበር። ጌታ ሆይ በገመድ መታሰር፣ ታስሮ መኖር በማየት ሳይሆን በእምነት እንድመላለስ እርዳኝ። ጳውሎስ በሮሜ 5:5 እንደ ጻፈው በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስላፈሰሰ ተስፋ አያሳፍርም። እኔም ዛሬ ጌታ ሆይ ተስፋ አያሳፍረንም ማለት ወዳለሁ። አባት ሆይ በዚያ በጠመዝማዛው ሕይወት መንገድ እሾህና አሜኬላ በተጋረጠበት መንገድ አቀበት በበዛበት ለብቻ የሆኜ በዚያ በጨለማ ያልጠበቅኩት ሰው እስከ ንጋት ሲታገለኝ ጌታ ሆይ እንድረጋጋና መንገዴን እንዳልስት ሹልዳዬን ንካኝ። ሊነጋ ሲያቀላላም የሙጥኝ ብዬ ይዤ ሊነጋ አቅላልቷልና ልቀቀኝ ስትለኝ ካልባረከኝ አልለቅህም እንድል እርዳኝ። ጌታ ሆይ በዚያች ጣር በበዛባት ጎዳና ላይ ሆኜ በዕብራውያን 13:5 ላይ እንደተጻፈው አልለቅህም ከቶም አልተውህም ያልከውን እንዳስታውስ እርዳኝ። ጌታ ሆይ በዚያ ጎዳና ላይ ልጄን በመሃል አድርገን በቀኝና በግራ እጁን ይዘን እንድንጓዝ እርዳኝ። ልጄ ያንተን ፍቅር ተረድታ ፍቅርህ በገመድህ እስክትታሰር ድረስ በጸሎቴ እንድተጋ እርዳኝ። አባት ሆይ ልጄ እንድትወድ እፈልጋለሁ። አንድ ቀን በፍቅር ጥላ ስር እንደምታስቀምጣት አምናለሁ። ቃልህም በዕብራውያን 11:6 ላይ እንደሚለው ያለ እምነት ደስ ማሰኘት አይቻልም ይላልና፣ ጌታ ሆይ እምነቴን ከትላንቱ ዛሬ የበለጠ አጠንክርልኝ። አባት ሆይ ለልጄ ያለህን እቅድ አመሰግናለሁ። በቃልህ
በአንደኛ ጴጥሮስ 1:3 እንደተጻፈው ኢየሱስ ክርስቶስ ከሙታን መነሳቱን ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ልጄም ከምሕረትህ ከቸርነትህ ብዛት የተነሳ እንደገና ተወልዳ በማየት ሳይሆን በእምነት በፍቅር ገመድ እንድትታሰር እርዳት። አሜን። እንጸልይ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እናመሰግናለን ስለተናገርከን። ጌታ ሆይ በማየት ሳይሆን በእምነት እንድንመላለስ ስለረዳን ስለምትረዳን እናመሰግናለን። ጌታ ሆይ ብዙውን ጊዜ ዓይናችን ይቀድማል፣ ነገር ግን ልባችን እንዲቀድም ከዛሬ ጀምሮ እንድትረዳን እናመሰግናለን። የእኛ ብቻ ሳይሆን ልጆቻችንም ማየትን ሳይሆን ማመንን እንዲለማመዱበት እርዳቸው። እንግዲህ ከልጆቻችን ጋር ጌታ ሆይ በዚህ በጸሎት በፊት እየቀረብ ነው፣ እንዲሁም ሌሎች ሕዝብ ሁሉ እጅ ለእጅ ተያይዘን በዚያች ቤት እንድንገናኝ እንድትረዳ እንጠይቃለን። ስለነበረን ጊዜ ተመስገን። በልጅ በኢየሱስ ክርስቶስ ስም አሜን። በመንገድ ሁሉ ፈተና ሲገጥመ ኢየሱስ ይረዳል። አሁን ያያል ይረዳል። ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥመ ኢየሱስ